አሁን የምንገኘው በሆሳና እናት ቃሎት ቤተክርስቲያን ቅጥር ግቢ ውስጥ ነው። ይሄ ያለንበት ቦታ የመዝናኛ ስፍራ ነው። ይሄ መዝናኛ ስፍራዎች የተሰሩት በቤተክርስቲያኒቱ አስተዳደር መመሪያ የተሰጠ እየተመራ የተሰራ ስራ ነው። ከዚህ ቦታ ላይ አሁን ከፊት ለፊታችን የሚታዩት መድረክ የሰርግ መድረክ ነው። የሰርግ መድረክ በውጭ ላይ ማድረግ የተፈለገበት ምክንያት ከዚህ ከመናፈሻው ጋር በአንድነት ተያይዞ ወጣቶች ወደ ሌላ ቦታ እንዳይሄዱ፣ ለመጋባት ሲፈልጉ በተለያዩ ቤተክርስቲያን ላይ እየሄዱ በተለያዩ መዝናኛዎች ላይ እየሄዱ ገንዘብ እንዳያወጡ፣ የቤተክርስቲያኒቱ ወጣቶች በዚህ ቦታ ላይ ጋብቻ ሲፈጽሙ ያለ አንዳች ክፍያ ነው የሚጠቀሙት። የራሳቸው ንብረት ስለሆነ መክፈል አይጠበቅባቸውም። ነገር ግን በአካባቢ በዙሪያ ያሉት ሲመጡ ጥቂት ነገር ለጽዳት የሚሆነውን ነገር ብቻ እናስከፍላቸዋለን። ይህም ገንዘብን መሰረት ያደረገው ነገር ሳይሆን አገልግሎትን መሰረት ያደረገ ሰዎች ወደ ቤተ ክርስቲያን እንዲመጡ ከቤተ ክርስቲያን ሁለንተናዊ አገልግሎት ማግኘት እንዳለባቸው ታሳቢ ተደርጎ የተሰራ ስራ ነው። ከዚህ ከአምልኮ አዳራሽ በስተጀርባ እጅግ በጣም ዘመናዊ የሆነ የጸሎት ማዕከል አለ። ብቸኛ የጸሎት አገልግሎት ብቻ የሚሰጥ ህንፃ ነው። ይህ ህንፃ የጸሎት አገልግሎት ብቻ ነው የሚሰጠው። ለሌላ ነገር አንጠቀም። ስብሰባዎች አይካሄዱም። ሌላ ነገሮች አይሰሩም። ከነ ማደሪያው፣ ከነ ሻወሩ፣ ከነ ሽንት ቤቱ የተሟላ የጸሎት ማዕከል አለ። ማናኛውም እዚህ አካባቢ ላይ ያሉት በሀዲያ ዞን እና በከምባታ ዙሪያ ያሉት መዘምራን ተጋቢዎች እየመጡ እዚህ ቦታ ላይ የዝማሬ አገልግሎታቸውን ቀረጻ ያካሄዳሉ። የሰርግ ፕሮግራሞቻቸውን ያካሄዳሉ። ምናልባት በዚህ ላይ የሚታዩት ሌሎቻችሁም በሌላ አካባቢ የምትገኙ ለጸሎት ምሽግ የምትፈልጉ ለጸሎት አገልግሎት ጸጥታና ምቹ ሁኔታ የምትፈልጉ ሰዎች ካላችሁ፣ ቤተክርስቲያናት ካላችሁ፣ አገልጋዮች ካላችሁ ካላችሁበት ቤተክርስቲያን ድጋፍ የሚመልጥ የድጋፍ ደብዳቤ ይዛችሁ በመምጣት በዚህ ስፍራ ላይ የጥሞና ጊዜ ማሳለፍ የሚችሉ መሆኑን ለመግለጽ እንወዳለን። ሌላው ደግሞ ለሰርግ ልትጋቡ የምትፈልጉት ወጣቶች በጣም ብዙ አንጫናችሁም፣ ብዙ አናስከፍላችሁም። በዚህ ስፍራ ላይ መጥታችሁ የሰርግ ሴሬሞኒያችሁን እንድታካሄዱ በደስታ እንጋብዛችኋለን። በአካል ቀርቦ ማየት ማመን ነው። መጥታችሁ በዚህ ስፍራ ላይ የጋብቻ ስነ ስርዓታችሁን እንድትፈጽሙ፣ የጸሎት ፕሮግራሞቻችሁና የጥሞና ጊዜያችሁን እንድታሳልፉ ቤተክርስቲያኒቱ ጥሪን ታስተላልፋለች። እናመሰግናለን።